يلا. زينا مزيت هاتشن وده سبورت أو إذا جابوا وش تشجعوا الرجال مرجع وشون نقدر نقدمه هنا ماري مسفن استديو تكين تالج هنا كمرجع وش كامل كام كويتة هم سجن الله تي أبرز شون كويتة كامل كاشوج يا إثيوبيا أغريكوس فيدريشن كا إفيدريت مرت مينستر نا كا باهل الناسبورت مينستر قرب متبابري تكايدو يا بان أفريكا يا تمرت بيتو شود الدر تلانت ناتت أنا قال برام اكتما به تکایدو بزی و دیر تلانت به وندوچیله وانچ آجواتها به تدرگه آجواتا ارومی اکلیلی یه گدارو به اندنگ درجات مرتبیت یه عدیس هبون انتو توان با خلطنگ درجات مرتبیتن خلط لبارو اشن فال لیه درجه به تکنگون آجواتا رگمو یه سومالی کلیل حسین جری خلطنگ درجات مرتبیت یه مرا کلیلون گیون خلطنگ درجات مرتبیتن رد فال به سیتوش دگمو ارومیا یا وارو خلطنگ درجات مرتبیت یه عدیس هبا کتمون انتو توان با خلطنگ درجات مرتبیت ولكن هناك الكثير من الناس በታንዛኒያ አስተናጋጅነት ለሚደረገው የምስራቅና መካከለኛው አፍሪካ ዞን የፓን አፍሪካ የትምርት ቤቶች ውድድርም በወንድም በሴትም የኦሮሚያ ክልል ቡድኖች ተሳታፊ ሆናሉ መረጃው የኢትዮጵያ እግር ኳስ ፌዴሬሽን ነው ኢትዮጵያ ቡና ከተከላካዩ አበበ ጥላሁን ጋር በስምምነት ተለያየ ቡና ከመሃል ተከላካዩ አበበ ጥላሁን ጋር ቀሪ የውል ዘመን እየቀረው ነው በስምምነት የተለያየው የቀድሞው የአርባ ምንጭ ከተማ ሲዳማ ቡናና የመቻል ተጫዋች አበበ በአሰልጣኝ ካሳያራጌ የአሰልጣኝነት ዘመን ለቡናዎቹ በመፈረም አገልግሏል በክለቡ አንድ ዓመት ከስድስት ወራትን ለኢትዮጵያ ቡና መለያም ለመልበስ ሁሌ ነበረው ቢሆንም በጋራ ስምምነት ከክለቡ ጋር ተለያይቷል ተጫዋቹም ከተለ የክለቦች ጋር ንግግር ያደረገ እንደሚገኝም ሶከር ኢትዮጵያ ዘግቧል በምስራቅ አማራ በጦርነት ምክንያት ተቀዛቅዞ የቆየውን የስፖርት እንቅስቃሴ ለማነቃቃት እየሰሩ መሆናቸውን የዞን ስፖርት መምሪያ ኃላፊዎች ተናገሩ የአማራ ክልል ወጣቶችና ስፖርት ቢሮም ወደ ምስራቅ አማራ ክልላዊ ውድድሮችን በመውሰድ የአካባቢውን የስፖርት እንቅስቃሴ ለማነቃቃት ማቀዱን አሳውቋል ሄሎ ዳን ከ2013 ጀምሮ በሰሜኑ የሀገራችን ክፍል የተከሰተው ጦርነት ችግር ውስጥ ከተጣላቸው ዘርፎች መካከል ስፖርት በቀዳሚነት ይነሳል። በወቅቱ በመስራቅ አማራ የሚገኙ ዞኖችና በየረሰብ አስተዳደሮች ከጦርነቱ ጋር በተያያዘ ውድመት ሲያጋጥማቸው የስፖርት ተቋማትና መሰረተ ልማቶች የገፈቱ ቀማሾች ነበሩ። ከዝርፊያና ውድመት በተጨማሪ የስፖርት ስልጣናዎች ተቋርጠዋል። ይህም በተለያዩ ክልላዊና ሀገር አቀፍ ውድድሮች ላይ መሳተፍን እንዳይታሰብ አድርጓል። በጦርነቱ ቀጠና ውስጥ የሚገኙ አካባቢዎች ከጦርነቱ ማግስት የወደሙትን ንብረቶችን ለመተካት ከፍተኛ ጥረት አድርገዋል። በአገሪቱ የተለያዩ የስፖንሰርሺፕ ፍለጋዎች እስከ አዲስ አበባ ድረስ ቲም አዋቅረን የሄድንበት ክልሉን በልዩ ልዩ ሁኔታ የጠየቅንበት አስተዳደር ምክር ቤቱ የሚችለውን ድጋፍ ለማድረግ ብዙ ርብርብ ተደርጓል። ከጦርነቱ ማግስት ዝም አላልንም እስከ አዲስ አበባ ድረስ ያው የመልሶ ማገገም ያቅድ እንዲዞርና አቅደም ተለያዩ ባለሀብቶችን ተወላጆችን በማዋየት የተወሰነ የስራ ማስጀመሪያ ቅድ ያውጥተን ሀብት ለማሰባሰብ ጥረት ያደረግነው 2015 ከገባ አራተኛ ወር ላይ እንገኛለን። ከጦርነት ነጻ የሆኑ አካባቢዎችም ክረምትን ጨምሮ በ2015 ወደ መደበኛ ተግባራቸው ተመልሰዋል። ውድመት የደረሰባቸው አካባቢዎች ወጣትና ስፖርት መምሪያ ኃላፊዎችም በ2015 ወደ መደበኛ ስራችን የሚመለስ ስራ እየሰራን እንገኛለን ብለዋል። እስከ ችግራችንም ቢሆን ልዩ ልዩ ውስጥ ውድድሮችን ለማዘጋጀትና ህዝቡ ስነልቦናውን በስፖርት እንዲመለስ የተደረገበት ሁኔታ አለ። የባህል ስፖርት የውስጥ ውድድርን ጀምራለን። የዘመናዊ ስፖርት ውድድር አለ። እንግዲህ በተቻለ መጠን አስተዳደር ምክር ቤቱ ጋር እየተነጋገርን ልዩ ልዩ አካላቶች ጋር ከበጀት አኳያ እየተነጋገርን ችግሮቻችን ቶለሬት እያደረግን በተቻለ መጠን እንሳተፋለን ብለን እናስባለን። የቅድመ ዝግጅት ስራ እየሰራ ነው። እስካሁን ባለው
29ኛውን የአገራ አቋራጭ አትሌቲክስ ውድድር አካሂደናል። በዞንም በክልልም ተሳትፈናል። በደቡብ ጎንደር ላይ ያው የባህል ስፖርት ይካሄዳል። ለዛ እኛም በቂ ዝግጅት እያደረግን ነው። ሌሎች የመንግስት ሰራተኛ የመላው የደቡብ ወሎ ዞን ሻምፒዮና ውድድር እንደዚሁ ለማድረግ ያው ቅድመ ዝግጅት የታዳጊ ወጣቶች የምዘና ፕሮጀክት እና የመንግስት ሰራተኞች እንደዚሁ ውድድር ለዝኑ ውድድሮች ያው ምን ያህል በጀት ይጠይቃሉ፣ ምን ያህል ተሳታፊ ያለን እና አጠቃላይ የቅድመ ዝግጅቶችን ያው እየሰራን ነው። የአማራ ክልል ወጣቶችና ስፖርት ቢሮ በ2014 በምስራቅ አማራ ክልላዊ ውድድር በማዘጋጀት የአካባቢውን የስፖርት እንቅስቃሴ የማነቃቃት ስራ ሰርቷል። በ2015ም ይህንን ስራ አጠናክሮ ለማስቀጠል አቅዷል። ውድመት የደረሰባቸውን ብቻ ሳይሆን የወጣቶችን የአካባቢውን ስነ ልቦና የወጣቶችን ስነ ልቦና ከመመለስ ጋር በተያያዘ ውድድሮችን ወደዛው አካባቢ የማድረግ እንቅስቃሴም ጭምር እየሰራን እንደሆነ ወደፊትም አሁን በቀጣይ የከሚሴና ኮምቦልቻ በቅንጅት የሚያዘጋጁት ውድድራ ሚያዝያ አካባቢ የባህል ስፖርት ለምሳሌ ደብረ ታቦር ነው የምንወስደው። የደቡብ ጎንደር ዞን ግማሽ ቀጠና በጦርነት የቆየ ነው። በዚህ ውድድር ዞኑ በሚያዘጋጀው ባህል ስፖርት በጦርነት የቆዩ አካባቢዎችም ጭምር ይሳተፉበታል ማለት ነው። ከውጪ በስፔን የንጉስ ዋን